ሰላምታችን በያላችሁ በድረሳችሁ ከኦሮሚያ ሚዲያ ኔትወርክ ለተያ አማርኛ ዜና ሰዓት ላይ ነን። ከዜናው ጋር ምስር ዲሁ ዜና ብራችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በብሔሮችና ብሔረሰቦች ሲኖዶስ የተሾሙ 26ቱ ጳጳሳት ወደ የሀገረ ስብከታቸው መመለስ ከዛሬ ጀምሮ አገልግሎታቸውን እንዲቀጥሉ መወሰኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ አብያተ ክርስቲያናት ችግር ፈቺ አብይ ኮሚቴ አስታወቀ። የኦሮሚያ ሲኖዶስ መቋቋሙ ይፋ እስከታወጀበት ድረስ በኦሮሚያ የሚገኙ አብያተ ክርስቲያናት ተጠሪነታቸው ለኦሮሚያ አህጉረ ስብከት ጽሕፈት ቤት እንዲሆንም መወሰኑን ኮሚቴው አስታውቋል። የነባሩ ሲኖዶስ በሰሞኑ ጉባኤው ያስተላለፈው ውሳኔ የሕዝቡን ድምፅ ወደ ጎን በመተው የተወሰነ ስለሆነ እንደማይቀበለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ አብያተ ክርስቲያናት ችግር ፈቺ አብይ ኮሚቴ ገልጿል። ጫልቱ ተፈው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ አብያተ ክርስቲያናት ችግር ፈቺ አብይ ኮሚቴ ባወጣው መግለጫ በራስ ቋንቋ የመገልገል መብት በተፈጥሮ ከፈጣሪ የተሰጠና በሕገ መንግስቱ የተደገፈ መሆኑን ገልጿል። ሌላው ምእመናን መብትን ሳይነካ በኦሮሚያ የሚደረገው አገልግሎትና ማንኛውም የቢሮ ስራ በአፋን ኦሮሞ እንዲደረግ ተናግሯል። በተጨማሪም ከአሁን በኋላ የኦሮሚያ ሲኖዶስ ተመስርቶ በይፋ ስራ እስኪጀምር ድረስ በኦሮሚያ ውስጥ ያሉ አብያተ ክርስቲያናትን በተመለከተ የአስተዳደር አሰራር ተጠሪነቱ በቀጥታ ለኦሮሚያ አህጉረ ስብከት ጽሕፈት ቤት መሆኑን ገልጿል። ይህንን አሰራር የሚጥስና የሚተላለፍ አሰራር ተቀባይነት እንዳይኖረው አሳስቧል። ኮሚቴው ይህንን የአቋም መግለጫ ለማውጣት የቻለበትን ምክንያትም አስረድተዋል። ለአብነትም የነባሩ ሲኖዶስ አባላት በጠቅላይ ሚኒስትር አብይ አህመድ ፊት በግንቦት እንፈጽማለን ያሉትን ስምምነት ውድቅ በማድረግ በራሳቸው መንገድ በመሄድ የበላይነታቸውን ለማስቀጠል መፈለጋቸውን ገልጿል። አልፎ ተርፎም ያረጀና ህዝባችንን ሲጎዳ የኖረ የኦሮሞን ማንነት የሚገልጹ ስም ባህሉን ሲያንቋሽሽ በአፋን ኦሮሞ እንዳይገለገል ሲያረግና ሲያፍን የኖረ አሰራራቸውን ለማስቀጠል የሚያደርጉት ሩጫ መሆኑን ተረድተነዋል ብሏል። እንዲሁም ጉዳዩ በስምምነቱና በሰላማዊ መንገድ እንዲያልቅ ፈቃደኛ ለመሆናቸውንና አሁንም በሀገሪቱ ውስጥ ረብሻ እንዲነሳ እየሰሩ መሆናቸውን ለዚህ የሚያመቻቸው ምቹ ሁኔታዎችን እየፈጠሩ እንደሚገኙም አስረድተዋል። አክለውም በቤተ ክርስቲያን ውስጥ ብሔር ብሔረሰቦች በቋንቋቸው ለማስተማርና ለማገልገልም ሆነ ለባህሉና ለወጉ ክብር በመስጠት በክርስትናቸው እንዲጸኑ ለማድረግ ምንም ዝግጁ አለመሆናቸውን አብራርቷል። ለብዙ ዘመናት በቤተ ክርስቲያኒቱ ውስጥ ስር ሰዶ የነበረውን ብልሹ አሰራር፣ አድሎና ሙስና አልፎም በዘረኝነት ለማስተካከል ዝግጁነት እንደሌላቸውም ጠቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሞ አብያተ ክርስቲያን ችግር ፈቺ አብይ ኮሚቴ በመግለጫው እኛ ያልነው እንጂ ምዕመናን ያሉትን አንቀበልም በማለት ለብዙ ዓመታት እኔ አውቅልሃለሁ በማለት ሲያስተዳድሩት በነበሩበት ስርዓት ውስጥ ለመውጣት ፈቃደኛ አለመሆናቸው መረዳቱንም ገልጿል። በመሆኑም የነባሩ ሲኖዶስ ምልአተ ጉባኤ በመጨረሻ ጉባኤው ለኦሮሚያ 7 አባቶች ይሾማሉ በማለት ያስተላለፈው ውሳኔ የሕዝቡን ድምፅ በመናቅ የተወሰነ ስለሆነ እንደማይቀበለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ አብያተ ክርስቲያናት ችግር ፈቺ አብይ ኮሚቴ አስታውቋል። እንዲሁም በጥር ወር በአዲሱ የኦሮሚያና ብሔር ብሔረሰቦች ሲኖዶስ የተሾሙት ብፁዕ አባቶች ከዛሬ ጀምሮ ወደ ሀገረ ስብከታቸው ሄደው የአባትነት መንፈሳዊ አገልግሎታቸውን እንዲጀምሩ ተወስኗል ነው ያለው። በተያያዘ ዜና የኢሉባቦር ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ውሳኔን እንደማይቀበል ገለጸ። ሀገረ ስብከቱ ባወጣው መግለጫ በሰሞኑ ጉባኤ ተሰርተ የተላለፈው ውሳኔ ፍትሐዊ ባለመሆኑ ተቀባይነት የለውም ብሏል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የተስማማነው ስምምነት በሲኖዶሱ ተሰብሯል ያለው ሀገረ ስብከቱ የስምምነቱ አንቀጽ 6 እንዲሁም አንቀጽ 4 በሲኖዶሱ ተጥሷል ነው ያለው። ሀገረ ስብከቱ በመግለጫው የአቋም መግለጫ ነጥቦችን አካቷል። አንደኛ፣ ውሳኔው ጠቅላይ ሚኒስትር አብይ አህመድ በነበሩበት የተደረገውን ስምምነት ያፈረሰ ነው ብሏል። ሁለተኛ፣ ህዝቡ በህገ መንግስቱ የተጎናጸፈውን የቋንቋዎችን እኩልነት መብትና በሃይማኖት አስተምሮ መሰረት ከአባቶቻችን ጎን እንቆማለን ብሏል።
بير بير سبوي سينودوس وساني يا تمرتو أباتوش أباتوش أتشن نومبلوال يا إلو بابور هاجر سبكتم يا بير بير سبوي سينودوس نم أندك فالم بلوال مستنيا رجا يا باتوشنا يا سينودوس أبالات أكباب اللمارك زجت بمارك لا نجنيا لم بلوال يا إلو بابور هاجر سبكت باوت أمغرجا ودليل زين عصمنا في تبابروت مجزات يعلم مجب برنامج رهاب إثيوبيا جمرو بأفريقيا كنت مليون وتشن يتفاتنا مهون قلزام يا تبابروت مجزات يا مجب برنامج داستا وق أو أكبابيو لما جم أمتاتني ميوسلسي هون سبب داتا رزم لارجزة يا هيوت مسمر نبلان زلايم تج أمارزة كباز جايتنا በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ባወጣው ማስጠንቀቂያ በአፍሪካ ቀንድ በሚሊዮን የሚቆጠሩ ሰዎች በረሃብ አደጋ ውስጥ ይገኛሉ ብሏል። አከባቢው ከአንድ ቀውስ ወደ ሌላ ቀውስ እየገባ ይገኛል ያለው ድርጅቱ የምግብና ኢነርጂ ዋጋ መጨመር ቀጥሏል ብሏል። አሁን ደግሞ ሱዳን ያለው ግጭት በአከባቢው ተጽዕኖ ይኖረዋል ብሏል። የአፍሪካ ቀንድ አከባቢ በአንድ ጊዜ በርካታ ቀውሶችን ያስተናገደ መሆኑን የተከሰቱት የምስራቅ አፍሪካ የዓለም ምግብ ፕሮግራም ዳይሬክተር ማይክል ዳንፎርድ ግጭት የአየር ንብረት ተለዋዋጭ ጽንፍና ኢኮኖሚያዊ ውድቀት ከፍተኛ ተጽዕኖ ፈጥሯል ብሏል። አከባቢው ከአምስት ተከታታይ የዝናብ ወቅቶች የዝናብ እጦት በኋላ የጎርፍ መጥለቅለቅ ተከትሎ ያለው ዘገባው አሁን ደግሞ በሱዳን የተከሰቀ ግጭት በመቶ ሺዎች የሚቆጠሩ ሰዎችን ቤታቸውን ጥለው እንዲሰደዱ አስገድዷቸዋል ብሏል። በሱዳን ያለው ግጭት ከ250 ሺህ በላይ ሰዎች ወደ ጎረቤት ሀገራት ኢትዮጵያና ደቡብ ሱዳን እንዲሰደዱ አድርጓል ብሏል። ባለፉት 3 አመታት በተከስተው ድርቅ ከ23 ሚሊዮን በላይ የሚሆኑ በኢትዮጵያ በኬንያና በሶማሊያ ክፍሎች ያሉ ህዝቦች ለከፍተኛ ረሃብ መዳረጋቸውም ተጠቁሟል። በምስራቅ አፍሪካ ያለው የምግብ እጥረት በመጋቢት 2023 ከአንድ አመት በፊት ከነበረው 40 በመቶ ብልጫ ያለው ያለው ድርጅቱ ኢትዮጵያ ውስጥ በአንድ አመት ውስጥ የነዳጅ ዋጋ በእጥፍ ጨምሯል ብሏል። አከባቢው ለማገገም አመታትን የሚወስድ ሲሆን ሰባዊ እርዳታ የህይወት መስመርም ነው ብሏል። ባለፈው አመት የዓለም ምግብ ፕሮግራምና አጋሮቹ በድርቅ በተጠቁ ሶማሊያ፣ ኬንያና ኢትዮጵያ ፈጣን የነፍስ አድን እርዳታ ያቀረቡ ሲሆን አሁን ግን ድርጅቱ የገንዘብ ችግር ገጥሞት እርዳታን ለመቀነስ እየተገደደ ነው። የአደጋ ጊዜና የአየር ንብረት መላመድ መፍትሄዎች ዘላቂ የገንዘብ ድጋፍ ከ ለቀጣይ የአየር ንብረት ቀውስ ክልሉን ወደ ረሃብ አፋፍ ሊመልሰው ይችላል ብለዋል ዳንፎርድ። እንደ አውሮፓውያን አቆጣጠር በ2022 መገባደጃ ላይ የዓለም ምግብ ፕሮግራም በሶማሊያ ለ4 ሚሊዮን ህዝብ የምግብ እርዳታ ሲያከፋፍል የነበረ ሲሆን በሚያዝያ ወር የፋይናንስ እጥረት በማጋጠሙ ወደ 3 ሚሊዮን እንዲቀንስ አስገድዶታል። ተጨማሪ ገንዘብ ከሌላ ድርጅቱ በሶማሊያ ያለውን የአስቸኳይ ጊዜ የምግብ እርዳታ ጉዳይ ሐምሌ ወር ወደ 1.8 ሚሊዮን ብቻ መቀነስ ይኖር በታለም ተብሏል። ይህ ማለት ወደ 3 ሚሊዮን የሚጠጉ ሰዎች ምንም እንኳን ቀጣይ ፍላጎታቸው ቢኖርም ድጋፍ አያገኙም ማለት ነው። የዓለም ምግብ ፕሮግራም በሚቀጥሉት 6 ወራት 810 ሚሊዮን ዶላር የሚያስፈልገው የነፍስ አድን እርዳታ ለማስቀጠልና በአፍሪካ ቀንድ የረጅም ጊዜ መቋቋም አቅም ለኢንቨስት ለማድረግ እቅድ አለው። የፌደራል ስርዓቱ የህልውናችን ዋስትና መሆኑን የተለያዩ ብሔር ብሔረሰብ ተወላጆች ገለጹ። በመሆኑም የሚከፈለውን ዋጋ ሁሉ ከፍለን ፌደራል ስርዓቱንና ህገ መንግስቱን ለማስጠበቅ ቁርጠኛ መሆናቸውን የብሔር ብሔረሰብ ተወላጆች ገልጸዋል። የኢትዮጵያ ምስረታ የብሔር ብሔረሰቦችን መብት በመንጠቅ እንደሆነ የተናገሩት አስተያየት ሰጪዎቹ ይህንን ልንፈቅድ አንችልም ብለዋል። አሃዳዊ የፊውዳል ስርዓት ብሔር ብሔረሰቦች ባህላቸውን እንዳያሳድጉ በቋንቋቸው ስራ እንዳይሰሩና ማንነታቸውን እንዳይንከባከቡ በመገዳደር ላይ ይገኛሉ ብለዋል። ከዚህም በላይ ዘመናዊ ሕክምናና በፍርድ ቤት የፍትህ አገልግሎት በቋንቋቸው ማግኘት የማይታሰብ እንደነበረም አስታውሰዋል። በወቅቱ በኢትዮጵያዊነት ስም ይራመድ የነበረው ፖለቲካ የተነጠቀው የብሔር ብሔረሰቦች መብት ለማስመለስም ሆነ መብታችንን ለማስከበር አመቺ አልነበረም ሲሉም ለኦኤምኤን በሰጡት አስተያየት አብራርተዋል። ይህም ብሔር ብሔረሰቦች በማንነታቸው ተራይተው የመብት ትግል እንዲያደርጉ አስገዳጅ ሁኔታን እንደፈጠረም አመልክተዋል። አሁን ያለው የፌደራል ስርዓትና ህገ መንግስት የዚህ የብሔር ብሔረሰቦች ትግል ውጤት ነው ብለዋል አስተያየታቸውን ለኦኤምኤን ያካፈሉ የብሔር ብሔረሰብ ተወላጆች። ሆኖም ይህንን የትግል ፍሬ ወደኋላ ለመቀልበስ
አሃዳውያን ስርዓት መልሶ ለማምጣት የሚፈልጉ ኃይሎች የጥናት ዘም የፖለቲካ ፍላጎታቸውን ማንጸባረቃቸው አሳዛኝ እንደሆነም ጠቅሰዋል። በመሆኑም ሁሉም ብሔር ብሔረሰቦች በትግላቸው ያመጡትን የህልውናቸው ማረጋገጫ እንዲጠብቁትም ጥሪ አቅርበዋል። መንግስት ይህንን ከመሰለ የፖለቲካ ሴራም እንዲቆጠብ አሳስበዋል። በመጨረሻም በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የፋኖ ታጣቂዎች በአካባቢው ህዝብ ላይ ጥቃት እየሰነዘሩ መሆኑ ተሰምቷል። እነዚህ ታጣቂዎች ከወረዳው ነዋሪዎችና እያፈኑ እየወሰዱ ይገኛሉም ተብሏል። እነዚህ ታጣቂዎች ከዚህ በፊት ፖሊስ ጭምር አግተው መውሰዳቸውን የሚናገሩት ምንጮች በትናንትና ዕለት ላይም በግለሰቦች ላይ የእገታ ወንጀል መፈጸማቸውን ገልጸዋል። በወረዳው በመንገዶች ላይ መኪና እያስቆሙ የኦሮሞ ተወላጆችን አፍነው እየወሰዱ ይገኛሉ የሚሉት ምንጮች ነዋሪዎች ከዚያም ከፍተኛ የሆነ ገንዘብ እንደሚጠይቋቸው ለኦኤምኤን ገልጸዋል። ሰፊ የወረዳው አካባቢ ውስጥ እነዚህ ኃይሎች እየተንቀሳቀሱ ነው የሚሉት ምንጮች አርሶ አደሮቹ እየተንገላቱ ነው ብለዋል። በየመንደሩ እየገቡ እነዚህ ኃይሎች ነዋሪዎች ላይ ዝርፊያና ግድያ እንደሚፈጽሙም አክለው ገልጸዋል። አድማጭ ተመልካቾቻችን ለታሪክ ዜናችን በዚህ ይጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩ።